ሰላም ወደ አዲስ ፋክት ቤተሰቦች ሰዓቱን አሁን መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከመንደሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን አብራችሁ ጠቅላይ ሚኒስትር አብይ አህመድ ባልተጠበቀና ለየተባለ መንገድ ሊደገፉ መሆኑ ተሰምቷል ለመሆኑ ጠቅላይ ሚኒስትሩ ለምንድን ነው የሚደገፉት ድጋፉስ እንዴት ያለ ነው ዝርዝሩን ነግራችኋለን በትግራይ ጦርነት ስሟ በስፋት ሲነሳ የነበረችውና ከሰሞኑም ጠቅላይ ሚኒስትር አብይ አህመድ ሰራዊቷን ለማስወጣት ተስማምታለች ያሉላት ኤርትራ ጣለችው የተባለው ንገዳ በከፊል ስለማንሳቷ ተሰምቷል ለመሆኑ ኤርትራ ጥለው የነበረው ገዳ ምንድን ነበር ምላሹን ይዘናል በኢትዮጵያ ባልተለመደ መንገድ በፍርድ ቤት ትዕዛዝ ተገድሏል ሶስት የመግደል ሙከራ ተደርጎም ስኬታማ ሳይሆን ቆይቶ እንደነበረም ታውቋል አስገራሚው መረጃ በዝርዝር የምንነግራችሁ ይሆናል በቅርቡ ሶስት ተጨፍጭፈውበታል የሚለው ሪፖርት በኢሰመኮ የተሰማባት አክሱም ከተማ አድማ ላይ መሆኑ አትሰምቷል አድማው ለምን ተደረገ ምን አይነት አድማ አስተካከለ የሚለውን የምንነግራችሁ ይሆናል ለተፈናቃዮች የሚውል እህልና አልባሳት ያዘ መጋዘን በእሳት መውደሙን የሚገልጽ አስደንጋጭ መረጃ አትሰምቷል በዚህም ላይ ያገኘነውን መረጃ እናቀብላችኋለን በጉራ ፈርዳ ስርሶች በታጣቂዎች መገደላቸውን ተከትሎ የክልሉ ባለስልጣን ያሉትን የምንነግራችሁ ይሆናል ምርጫ ቦርድ የኦነግ አዲስ አመራሮችን አልቀበለም ሲል ላወጣው መግለጫ የኦነግ አንድ ክንፍ ምላሽ ሰጥቷል ምላሹን ነግራችኋለን በታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን አብራችሁን ስለምትቆዩም እናመሰግናለን ለተፈናቃዮች የሚውል እህልና አልባሳት በያዘ መጋዘን ላይ የእሳት ቃጠሎ ደረሰ። በአዊ ብሔረሰብ አስተዳደር ቻግኒ ከተማ አስተዳደር ለተፈናቃዮች የሚውል እህልና አልባሳት በያዘ መጋዘን ላይ የእሳት ቃጠሎ መድረሱን የቻግኒ ከተማ አስተዳደር የህዝብ ሰላምና ደህንነት ጽፈት ቤት አስታውቋል። የጽፈት ቤት ኃላፊው ማስረሻይቱ አለ እንደገለጹት ለተፈናቃዮች እንዲውል በተሰበሰበው እህልና አልባሳት በያዘ መጋዘን ዛሬ የእሳት ቃጠሎ ደርሷል። በመጋዘን ውስጥ የነበረው እህልና አልባሳት ሙሉ በሙሉ ወድሟል ያሉት ደሞ ንብረት የገንዘብ መጠንና የቃጠሎ መነሻም የመርመራ ቡድኑ ተቋቁሞ እየተጣራ ነው ውጤቱም በቀጣይ ይፋ እንደሚደረግ ተናግረዋል ዘገባው የአብመድ ነው በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ገለጹ። ነዋሪዎቹ እንዳሉት በወረዳው ጌልማ፣ ጌልቲና ሙሉሙል በተባሉ ቀበሌዎች ውስጥ ካለፈው አርብ ጀምሮ ነው ጥቃቱ የደረሰው። የጌልማ ቀበሌ ነዋሪ ነኝ ያሉ አንድ የአይንማኝ ባለፈው አርብና ቅዳሜ ወደ መንደሩ የገቡ ታጣቂዎች በቁጥር በርከት ያሉ ወታደራዊ የደንብ ልብስ የለበሱና ዘመናዊ የጦር መሳሪያዎችን የታጠቁ መሆናቸውን ተናግረዋል። እማኙ አክለውም ታጣቂዎቹ በርሻ ማሳና በጉዞ ላይ የነበሩ 6 አርሶ አደሮችን በጥይት ደብድበው ገድለዋል። ጌልቲና ሙሉሙል በተባሉ አጎራባች መንደሮች ደግሞ ተጨማሪ የቀበሌ ታጣቂዎችና የፖሊስ አባላትን መግደላቸውንና ማቁሰላቸውን በስፍራው የሚገኙ የቅርብ ዘመዶቼ በስልክ ነግረውኛል ብለዋል። ዶቼ ቬለ ስለ ጉዳዩ ዛሬ ጧት በስልክ ያነጋገራቸው የቤንች ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ ኮማንደር ዳይት ጢሞቴዎስ ከግማሽ ሰዓት በኋላ ደውሉልኝ ባሉት መሰረት እስከ ቀኑ 9 ሰዓት በተደጋጋሚ ቢደውልላቸውም ጥሪ ባለመመለሳቸው ሐሳባቸውን ማካተት እንዳልቻለ ዘግቧል። ያም ሆኖ በስልክ ያገኘናቸው የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ለኗሪዎቹ የተጠቀሰው የጉዳት መጠን እሳቸው ካላቸው መረጃ ጋር ልዩነት ቢኖርም በስፍራው ጥቃት መፈጸሙን ግን አረጋግጠዋል ብሏል ዶቼ ቬለ በዘገባው። ታጣቂዎቹ 4 አርሶ አደሮችን፣ 2 የቀበሌ ሚሊሻዎችንና አንድ የወረዳ መደበኛ ፖሊስ አባልን ተኩሰው መግደላቸውንም መረጃ ደርሶኛል እንዲሁም ሌሎች 2 ሰዎችን በጥይት በማቁሰል የአካል ጉዳት አድርሰዋል። ጥቃቱን ተከትሎ የተደናገጡ ነዋሪዎች ወደ አጎራባች ቀበሌዎች በመሸሽ ለመጠለል እየሞከሩ የነበረ ቢሆንም አሁን ግን የጸጥታ ኃይሎች በአካባቢው ደርሰው ያረጋጉ ይገኛሉ ያሉት ኃላፊው ታጣቂዎች ጥቃቶቹን ካደረሱ በኋላ በደቡብ ሱዳንና በጋምቤላ ክልል አዋሳኝ በሆነው የድንበር አካባቢዎች ውስጥ ገብተው በመሸሸግ ተመልሰው እየመጡ ጥቃት እንደሚፈጽሙም ገልጸዋል። አሁን ጥቃት አድራሾቹን ለመያዝ አሊያም ለመደምሰስ ከጋምቤላ ክልላዊ መንግስት የጸጥታ አካል ጋር በመቀናጀት የጋራ አሰሳ ለማካሄድ በዝግጅት ላይ እንገኛለንም ብለዋል። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች በሲቪል ዜጎች ላይ የግድያ ጥቃት ሲፈጽሙ ያውኑ የመጀመሪያው አይደለም። ባለፈው የህዳር ወር በወረዳው በተፈጸመ ተመሳሳይ ጥቃት 31 ሰዎች ሲገደሉ ከ5000 በላይ ነዋሪዎች መፈናቀላቸው ይታወሳል።
የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ተደረገ የተባለውን የኦሮሞ ነጻነት ግንባሩን ጉዳይ ውጤቱ ውድቅ ማድረጉን የግንባሩ አንደኛው ቡድን ተቃወመ። ቦርዱ ውድቅ ያደረገው በአቶ አራርሳ ቢቂላ የሚመራው የኦነግ አንዱ ቡድን መጋቢት 4 ቀን 2013 ዓ.ም አደረግኩ ያለውን ጠቅላላ ጉባኤ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት ባሳለፈው ውሳኔ ጠቅላላ ጉባኤው የተሟላ አይደለም ብሏል። ቦርዱ በመክንያትነት ካቀረበው ውስጥ ጉባኤው 2/3 የሥራ አስፈጻሚ ኮሚቴ አባል ያልተገኘበት በመሆኑ ምልአተ ጉባኤው አልተሟላም የሚለው አንዱ ነው። ከዚህ ሌላ በፓርቲው መተዳደሪያ ደንብ አንቀጽ 16 መሰረት በጉባኤው የተካፈሉት በድርጅቱ መተዳደሪያ ደንብ መሰረት ለመወከላቸው ማረጋገጫ አላገኘውም ብሏል ምርጫ ቦርድ። በጉባኤው በምክትል ሊቀመንበርነት መመረጣቸው የተገለጸው አቶ ቀጀላ መርዳሳ ድርጅታቸው ውሳኔው ፍትሃዊ አይደለም ብሎ እንደሚያምንና እንደማይቀበለው ለዶቼ ቬለ ተናግረዋል። የምርጫ ቦርድ ተወካዮች በተገኙበት ተካሂዷል ያሉት ጠቅላላ ጉባኤ ዲሞክራሲያዊ እንደነበር የተናገሩት አቶ ቀጀላ ቦርዱ በድርጅቱ ውስጥ መከፋፈል እንዳለ ሊቀመንበሩም እምቢ ማለታቸውን እያወቀ 2/3 የሥራ አስፈጻሚ ኮሚቴ አባላት አልተገኙም ማለቱን ተቃውመዋል። ፍትህ እንፈልጋለን ያሉት አቶ ቀጀላ ኦነግን ከዚህ ሀገር የፖለቲካ ሂደት ለማስወጣት ይደረጋል ያሉትን ማንኛውም ሥራ እንታገለዋለን ሲሉም ገልጸዋል። ዶቼ ቬለ የምርጫ ቦርድን ውሳኔ በሚመለከት ከድርጅቱ ሊቀመንበር አቶ ዳውድ ኢብሳ በኩል አስተያየት ለማግኘት ያደረገው ሙከራ እንዳልተሳካለ ዘግቧል። በአቶ ዳውድ በጊዜያዊ ህዝብ ግንኙነት የተሰየሙት አቶ ቴዎርጌሳ መጋቢት 4 ቀን 2013 ዓ.ም ተደርጓል የተባለውን ጠቅላላ ጉባኤ ከፓርቲው እውቅና ውጪ የተካሄደ ሲሉ ከዚህ ቀደም ለዶቼ ቬለ መናገራቸው ይታወሳል። ከቤት ያለመውጣትና የተሽከርካሪ አድማ ተደረገ። በትግራይ ክልል አክሱም ከተማ ከቤት ያለመውጣትና የተሽከርካሪ አድማ መካሄዱ ተሰምቷል። የሰልፉ ዓላማ ከአራት ወራት በፊት ዳር 19 እና 20 በአክሱም መካሄዱ የተዘገበውን የዘር ጭፍጨፋ በማስታወስ ነው ተብሏል። በአክሱም ከተማ ከጥቂት ግለሰቦችና ባለሶስት እግር ተሽከርካሪዎች በስተቀር ጭር ብሎ መዋሉም ተሰምቷል። በሌላ ዜና ከትግራይ ክልል ስደተኛ ካምፖች የተሰደዱ ዜጎች የት እንዳሉ ማወቅና አስፈላጊውን ድጋፍ ማድረግ ቀጣይ ቀደይ ነው ሲል የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ የስደተኞች ከፍተኛ ኮሚሽነር ባለፈው ሳምንት ባወጣው አጭር መግለጫ ከአውሮፓውያኑ ህዳር 2020 በኋላ ለመጀመሪያ ጊዜ ሙሉ በሙሉ የወደሙትን የሽመልባና የህጻጽ የስደተኛ ማቆያ ጣቢያዎች እንደጎበኘ አሳውቋል። በህጻጽ ዞን ኤ ተብሎ በሚታወቀው አካባቢና የተቋሙ ቢሮ በእሳት ተቃጥለው መውደማቸውም ተመልክቻለሁ ብሏል። የስደተኞች ኮሚሽኑ ከሁለት የስደተኛ ማቆያ ጣቢያዎች የተሰደዱ ኤርትራውያን ስደተኞች ጉዳይም እንደሚያስጨንቀው ገልጿል። በማቆያዎቹ ከነበሩት 20,000 ስደተኞች 7,000 ያክሉ አንድም መንግስት ወደ ማያይኒና አዲሃሩሽ የማቆያ ጣቢያዎች ወስዷቸዋል፣ አንድም ደግሞ በራሳቸው መንገድ ተጉዘዋል ብሏል። ከመግለጫው በኋላ አዱ የኮሚሽኑን የኢትዮጵያ ተወካይ ጁሌቴ ስቴቨንስን አነጋግሬያለሁ ብሏል። ጁሌቴ ለአዱ ጥያቄ በሰጡት ምላሽ የተቋማቸው ቀዳሚ ስራ አገራቸው ወደ መራቸው የተሰደዱትን ማግኘትና እንደ ምግብና የጤና አገልግሎቶችን መስጠት እንደሆነም ተናግረዋል። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞን ተከስቶ የነበረው የጸጥታ ችግር ወደ አንጻራዊ መረጋጋት መምጣቱን የአማራ ክልል መንግስት ገለጸ። በአማራ ክልል ወቅታዊ የሰላምና ደህንነት ሁኔታ ላይ ማብራሪያ የሰጡት የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዳይሬክተር ግዛቸው ሙሉነህ ክልሉ አሁን ላይ ሰላማዊ መሆኑን ገልጸዋል። በአሁኑ ሰዓት በክልሉ መደበኛ የሆኑ የፖለቲካዊ ኢኮኖሚያዊና ማህበራዊ ስራዎችን ሊያደናቅፍ የሚችል የጸጥታ ችግር እንደሌለ የገለጹት ዋና ዳይሬክተሩ በቅርቡ በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞኖች ተከስቶ የነበረው የጸጥታ ችግርም ወደ አንጻራዊ መረጋጋት እየመጣ እንደሆነ ተናግረዋል። በዞኖቹ የተከሰተውን የጸጥታ ችግር ለመፍታትም የአካባቢው አመራሮች፣ የሀገር ሽማግሌዎች፣ የፌዴራልና ክልል የጸጥታ መዋቅሮች ከፍተኛ ስራ መስራታቸውንም ነው አቶ ግዛቸው የገለጹትም። በአካባቢው እንደዚህ አይነት የጸጥታ ችግር በድጋሚ እንዳይፈጠርም የክልሉ መንግስት በትኩረት እየሰራ ይገኛል ብለዋል። የክልሉን ሰላም ለማስጠበቅ ከቀበሌ እስከ ክልል ያለውን የጸጥታ መዋቅር የማደራጀት ስራ እንደተሰራም አቶ ግዛቸው ተናግረዋል። የጁንታው ፍርስራሾችና ኦነግ ሸኔ የክልሉን ሰላም ለማደፍረስ የሚያደርጉትን ጥረት ለማክሸፍ የክልሉ የጸጥታ መዋቅር ከምንጊዜውም በላይ ዝግጁ እንደሆነም በማብራሪያው ገልጸዋል። ክልሉ በአሁኑ ሰዓት የተሻለ ሰላም ያለበት መሆኑን የገለጹት ዋና ዳይሬክተሩ ህብረተሰቡ የአካባቢውን ሰላም በመጠበቅ ከመንግስት ጋር በጋራ እንዲሰራም ጥሪ አቅርበዋል ሲል ዋልታ ዘግቧል።
በጋምቤላ ክልል በሰዎች ላይ ጉዳት ሲያደርስ የቆየው አዞ በፍርድ ቤት ትዕዛዝ ተገደለ ተባለ። በጋምቤላ ክልል ባሮ ወንዝ ለበርካታ ጊዜያት የሰው ልጅ ሕይወት ላይ አደጋ የደቀነው ግዙፍ አዞ ተገድሏል። ሰዎችን በመተናኮል ለህልፈትና ለአካል ጉዳት የዳረገው አዞ እንዲገደል ከፍርድ ቤት ትዕዛዝ በማውጣት ሶስት ጊዜ ለመግደል ሙከራ ቢደረግም ሳይሳካ መቅረቱን በጋምቤላ ከተማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ድንገቱ ረፓሽ ለብስራት ራዲዮ ተናግረዋል። ሰዎችን በመብላት ከፍተኛ ጉዳት ሲያደርስ የቆየው አዞ መሃል ከተማ ላይ ሳይቀር ጉዳት ሲያደርስ ቆይቷል። የጸጥታ አካላቱ በወሰዱት እርምጃም ተገድሏል። አዞ ከተገደለ በኋላ ሆዱ ሲቀደድ የሰው ልጅ እግርና ሶስት ነጠላ ጫማ መገኘቱንም ተናግረዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ ሶስተኛ ዓመት በዓለ ሲመትን አስመልክቶ በተሽከርካሪ የታጀበ የድጋፍ ሰልፍ የፊታችን አርብ በአዲስ አበባ ሊካሄድ ነው ተባለ። ከማህበረሰቡ የተውጣጡ ግለሰቦች፣ የሃይማኖት አባቶችና ባለሀብቶች የድጋፍ ሰልፉን በማስመልከት ዛሬ መግለጫ ሰጥተዋል። በመግለጫቸውም አርብ መጋቢት 24 ቀን 2013 ዓ.ም የጠቅላይ ሚኒስትር ዶክተር አብይ አህመድ ሶስተኛ ዓመት በዓለ ሲመትን አስመልክቶ በተሽከርካሪ ትርኢት የታጀበ የድጋፍ ሰልፍ ለማድረግ ዝግጅት እየተደረገ መሆኑን ተናግረዋል። የድጋፍ ሰልፉ ለሀገር ሰላም መስራት እንደሚያሸልምና እንደሚያስከብር ወጣቱ ትውልድ የሚረዳበት ይሆናልም ተብሏል። በሰልፉ አስተባባሪነት ከወጣቶች የተወከለው ሞቲም ወረዳ ጠቅላይ ሚኒስትሩ ለሀገራቸውና ለሌሎች ሰላም በመስራታቸው ከዓለም አቀፍ እውቅና እንዳገኙ ሁሉ ኢትዮጵያውያንም ልናወድሳቸው ይገባል ማለታቸውን ኢዜአ ዘግቧል። ኤርትራ በኮሮና ምክንያት በትራንስፖርት አገልግሎት ላይ ጥላው የነበረው እገዳ በከፊል አነሳች። በኤርትራ ለአንድ ዓመት ያክል ተቋርጦ የነበረው የህዝብ ትራንስፖርት አገልግሎት በከፊል መጀመሩን የሀገሪቱ የማስታወቂያ ሚኒስትር ገለጸ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው እንዳሰፈሩት ከሆነ የትራንስፖርት አገልግሎቱ የተፈቀደው በከተሞች እንዲሁም ከከተሞች ወደ ከተሞች ለሚደረገው ጉዞ መሆኑንም ገልጸዋል። ከትምህርት ቤቶች መከፈት ጋር ተያይዞ የትራንስፖርት አገልግሎቱ በከፊል ተጀምሯል። አውቶቡሶችም ከተሞች እንዲሁም ወደ ተመረጡ መስመሮችና የተለያዩ ከተሞች የሚንቀሳቀሱ ይሆናልም ነው ያሉት። የተጀመረው ከፊል እንቅስቃሴ ሁሉም የመከላከልና የክትትል መመሪያዎችን ያሟላ ይሆናልም ብለዋል ሚኒስትሩ። መንግስት ከዓመት በላይ ተዘግቶ የቆየውን ትምህርት ቤት ከመጪው ሐሙስ ሚያዝያ 1 ጀምሮ እንደሚከፍት ከውሳኔ መድረሱ ይታወሳል። ከባለፈው ዓመት መጋቢት ወር አንስቶ በኤርትራ ተጥሎ የቆየው እገዳ በህዝቡ ላይ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ ማስከተሉም ይነገራል። ምንም እንኳን ኤርትራ ዝቅተኛ የኮሮና ቫይረስ ሰለባዎች ያላት ሀገር ብትሆንም ከቅርብ ጊዜ ወዲህ ግን የቫይረሱ ባህሪ እያደገ መምጣቱን ነው የሚኒስቴሩ መረጃ ያመለከተው። እስካሁን ድረስ 3208 ሰዎች በኮቪድ-19 መያዛቸውንና 9 ሰዎች ለህልፈት መዳረጋቸውንም መረጃው ያመለክታል።